በኢትዮጵያ የጎዳና ላይ ልመና እንዲቆም ወጥና ግልጽ የሆነ የህግ ማቀፍ ባለመኖሩ በልመና የሚተዳደሩ የህብረተሰብ ክፍሎች ቁጥር ከጊዜ ወደ ጊዜ እንዲጨምር ማድረጉ ተጠቆመ በዚህ የጎዳና ላይ ልመና ህጻናት ወጣት ሴቶች ና አረጋውያን ከፍተኛውን ቁጥር ይይዛሉም ተብሏል እነዚህ በጎዳና ልመና ላይ የተሰማሩ ህጻናት ትምህርታቸውን በማቋረጥ ለተለያዩ ደባልና ጎጅ ሱሶች ተጠቂመው ናቸውም ተመላክቷል ሱስስት ከመግባታቸው ባለፈ የተለያዩ ወንጀሎችን እየፈጸሙ መሆኑም እንዲሁ በመሆኑም ይህን ፈታኝ ሀገራዊ ችግር ለመከላከል የኢትዮጵያ ልጆች እርስ በርስ መተጋገዝ የበጎ አድራጎት ማህበር በልመና የሚተዳደሩ ዜጎችን በማህበራዊ ፈንድ ለማቋቋም ከኢትዮጵያ ነጋዴ ሴቶች ጋር በመሆን እየሰሩ እንደሚገኙ አስታውቀዋል በዚህም ባድርሻ አካላትን በሀገር አቀፍ ደረጃ የምክክር መድረግ ፈጥሮ ማወያየትና ሀገር አቀፍ ስትራቴጂ ነድፎ ወደ ስራ መግባት እንደሚያስፈልግ ምክረ ሀሳብ አቅርበዋል በተለይ በህዝብ ተወካዮች ምክር ቤት ደረጃ የልመና አስተዳደርና ቁጥጥር የህግ ማዕቀፍ ተግባራዊ እንዲሆን ጥሪ አቅርበዋል ዘገባው የባልደረባችን ሀብታማ ነው